ካፍታ ቆይታ በኋላ ተመለሰን ተገናኝተናል ተመልካቾቻችን። ውይይታችን እንደቀጠለ ነው። እሺ አመሰግናለሁ። እስቲ ሌላኛውን ጥያቄ አቶ ሙላቱ ለርሶ ላንሳ። ማለት በተነሳው ላይ አሳብ መስጠት ይችላሉ፣ ግን እንዲሁ አሁን እንግዲህ ባህር ዳር ላይ ስለተደረገው ነው በዋናነት እያወራን ያለ ነው። ግን ጉዳዩ አልፎ አዲስ አበባም ላይ ጀነራል ሰዓረን የቀጠፈ እንቅስቃሴ ተደርጓል እና በዚህ ላይ አሁን ይሄ የደህንነት ሁኔታውስ ምንድን ነው? ጥያቄ የሚነሳበት አይሆንም ወይ? እግረ መንገድ ግን መረጃ ካላችሁ እንድታነሱልኝ የምፈልገው ሌላ ጉዳይ ምንድን ነው? ለምሳሌ ጠባቂዎች አሉ። አሁን ጀነራል ሰዓረ እና ገዛኢ ሜጀር ጀነራል ገዛኢ የተገደሉት በጠባቂ ነው ተብሏል እና እነዚህ ጠባቂዎች ጠባቂ ሆኖ የሚጠበቀውን ሰው የሚጠብቁበት መስፈርት ምንድን ነው? ሰውየው አምኖ ነው የሚያስቀምጣቸው? መንግስት ነው የሚመለምልለት ወይስ ምንድን ነው? ይህ ከዚህ ጋር እያይዘን እናነሳ ከደህንነቱም ጋር በተያያዘ። እውነቱን ለመናገር ጠባቂዎች በምን መስፈርት እንደሚመደቡ እስካሁን ድረስ ለዛ ቅርበትም ስለሌለኝ በትክክል ይሄ ነው ማለት ይቸግረኛል። ነገር ግን አሁን እርምጃ ወሰደ የተባለው ጠባቂ ለብዙ ዓመት አብሯቸው የቆየ ወደ 20 ዓመት አካባቢ ነው የሚባለው እና እነሱ ጋር የቆየና እንደ ቤተሰብ የሚታይ ጠባቂ ነው። በመንግስት ደረጃ የሚመደቡ ጠባቂዎች የግዴታ የደህንነቶች የባለስልጣኑን ደህንነት ለመጠበቅ መስፈርቶች ይኖራቸዋል ብዬ ገምታለሁ። እነዚህን ለመጠበቅ ምክንያቱም የሀገር ኃላፊነትን ይዘው ስለሚሄዱ ጥንቃቄ እንዲደረግላቸው፣ መሪዎች በሌላ ደህንነት አካላት የሚጠበቁ ይሆናሉ እና ስለዚህ እኔም የሚገምተው ይሄ ጠባቂ ብዙ ዓመት አብሮ ቢቆይም ራሱ የሚጠበቀው ሰውዬ የሚቀርበውን ሰው የግዴታ ሀሳብ የመስጠት ከሌ ቢሆንልኝ ይሻላል የሚቀርበኝ እሱ ነው ብሎ ከደህንነቶች ጋር በመነጋገር ሊያስመድብ ይችል ይሆናል። አሁን ግን እኔ እንቆቅልሽ የሆነብኝ አብሮ የቆየ ለብዙ ዓመት እዛው ቤት ሲጠብቅ አብሯቸው የቆየ ሰው ይህንን መፈጸሙ ከምን አንጻር ነው? በሌላ አካል ከውጭ ተገፋፍቶ በጥቅም ተይዞ ይህን ሰውዬ ካጠፋ በኋላ ጥሩ ኑሮ ኖራለሁ ይህም ቤተሰብ እነዚህ ሰዎች ላይ አሁን ለምሳሌ ሜጀር ጀነራል ገዛ አበራ በእንግድነት ሄዶ ነው ለመጠየቅ ሄዶ ነው እዚህ አደጋ የደረሰበት ነው የተባለው በኢንፎርሜሽን ደረጃ የደረሰኝ እና እንደ አጋጣሚ ሲሄዱ እንግዲህ ይህንን ጉዳይ ክፉ መንፈስ የተጠናወተው ሰውዬ አንድ ላይ ያገኘውን ያጨደው ምንም ከዚህ ሰውዬም ቂም የለውም፣ ግን አብሮት ስላገኘ ብቻ ሆን ብሎ ይህን እርምጃ እንደወሰደ ነው። አንድ ግለሰብ እንደሆነ ነው። በደህንነቱ በኩል እንግዲህ አንድ ሁለት ሶስት ለምን አልሆኑም? ለምን በአንድ ሰው ተተወ? ሌሎቹ እስከ ውጭ ሆነው የሚጠብቁት ለምን አልነበሩም? አሁን እንደሚሰማው ከሆነ ሰውየው ኦልሬዲ ወዳውኑ በራሱ ላይ በወሰደው እርምጃ እንደ ሞተ ነበር የተገለጸው። ፋይናሊ ደግሞ አሁን ደግሞ እያገገመ እንደሆነ አይነት ነገር ነው የምንሰማው። ስለዚህ ይሄ ምስጢር ይሄ በጣም የተዳፈነ የተያዘ ዋይ ደግሞ ባህር ዳር ላይ እርምጃ ሲወሰድ እዚህ ደግሞ እነሱ ላይ የተወሰደው እርምጃ ምንድን ነው? እንቆቅልሹ ከምን ጋር የተያዘ ነው? ጀነራል ሰዓረንና ይሄ ጡረተኛ የወጣውን ሜጀር ጀነራል ገዛኢ አበራን በማጥፋት ምንድን ነው የሚያገኘው ቤኔፊት? በፖለቲካ እኒዮ በፖለቲካ ነው? በቂም በቀል ነው? እንዴት ነው ይሄ ነገር? እንቆቅልሽ ስለሆነ ለወደፊት መንግስት በሚወስደውና በሚያደርጋቸው ምርመራዎች ሊወጡ የሚችሉ ይሆናሉ ብዬ ነው የሚገምተው። እሺ፣ እጅግ በጣም አመሰግናለሁ። አቶ የሸዋስ እስቲ አሁን ሴኪሪቲውን ይገምግሙልኝ። በዚህ ሁኔታ ላይ ማለት ከዚህ ቀደም በምናውቀው ከስር ነው የሆነ ጥቃትም ሲፈጸም የሚደረገው እና አሁን ግን እየተፈጸመ ያለው እንግዲህ ከዋና ኢታማጆር ሹም ሲገደሉ እኔ በእኔ አንደርስታንዲንግ ትልቅ ይመስለኛል ይሄ ጉዳይ እና ከዛ የተጀመረ ነገር ነገ ወደ ሌላ ቦታ ሽፍት አለማድረግ ውስጥ በምድረ ዋስትናው ምንድን ነው? ደህንነቱ የሳሳ ነው? እስቲ ከዚህ አንጻር። በጣም አመሰግናለሁ። እኔ የተለየ እይታ ነው ያለኝ። የአሳሲኔሽን ሰው ግድያዎች በተጠበቀ ሁኔታ አይደለም የሚደረጉት። በየትም ሀገር በዓለም አቀፍም በኢትዮጵያም ውስጥ በተለያየ ሁኔታ ግድያ ተደርጓል። ባለስልጣንን፣ ዜጋን የሚጠብቀው፣ ሀገርን፣ ከተማን የሚጠብቀው
ሰራዊት አይደለም ስርዓት ነው። እኔ አስታውሳለሁ ቴሌኮሙኒኬሽን እየሰራው በጣም ብዙ ሰው ስልኬ ተጠልፈዋል፣ ድምጽ ይሰማኛል ምናምን ይላልና በጣም ነበር ማዝነው። እያንዳንዱ ዜጋ ምንም አሁን የዛን ሰው ስልክ መጥለፍ በእኔ ግንዛቤ ምንም ያክል ለመንግስት አይሰራም፣ ግን የምታየው ያ ሰው ኢንሴኪውር መሆኑን፣ ደህንነት የማይሰማው መሆኑን፣ አገር ውስጥ እንዳለ የማያስብ መሆኑን ነው። እና አሁን ተመልሰን እንድንገባ እየተፈለገ ያለው ወደዛ፣ ለምሳሌ የኔስ ዋስትና ምንድን ነው እንድትል፣ እንጠብቅ ብትል ለምሳሌ ስንት ሰው ነው የምጠብቀው? ስንት ስራ አስኪያጅ፣ ስንት ዳይሬክተር፣ ስንት ሚኒስተር፣ እሱን በምን ያክል ነው የምትጠብቀው? በምን ያክል እና የጥበቃውስ አመጣጥ እንዴት ነው የሚሆነው? እኛ የምንለፋው የነበረው ልክ አውሮፓ ስካንዲቪያን ሀገሮች ጠቅላይ ሚኒስትሩን ጨምሮ ሱፐር ማርኬት ገብቶ እንደሚወጣው በሀገሩ ላይ ማንም በእውነት ለህግ ሰርቶ በነጻ ተንቀሳቅሶ ማህበራዊ ጉዳይም ማንኛውም ላይ ደርሶ እንዲመጣ እንጂ ጥበቃን ታይት በማድረግ ዙሪያ ጥምጥም አጥርና ዳንጀር የሚል አጥር ኢንሴኩሪቲ ነው ይሄ ሁሉ። ወደዛ ውስጥ መግባት እኔ ቅድም እንዳልኩ ውሳቢው ነው ከባዱ። በምንም ተአምር በጥበቃ በጋታ ዜጋንም ባለስልጣንንም ከተማንም መጠበቅ አይቻልም። ስለዚህ የሁላችንም ዋስትና የህግ የበላይነት በስርዓት ህዝብ የሚያምነውና አሁን ለምሳሌ ዶክተር አምባቸው ሲናገሩ ሰምተህ ከሆነ በቤተሰቦቻቸው እኔ ህዝብ ለህዝብ ነው የቆምኩት፣ ህዝብ ይወደኛል፣ ለምንድን ነው ጥበቃ የሚያስፈልገኝ ብለው ዝም ብሎ ይሄዱ ነበር ሲሉ ነበር። አሁን ከሞቱ በኋላ እንደዚህ አይነት ስሜት እንዲመጣ ማለት ከዛኛውም ባለስልጣኑ የኔ ነው ብሎ እንዲያስብ፣ ባለስልጣኑም ህዝቡ የኔ ነው ብሎ እንዲያስብ እንጂ አጥርን በማጥበቅ ጥበቃን ሁለት ዞን ዙር በማድረግ ስናይፐር በማስታጠቅ በምንም ታምር ተዘጋጅቶ የመጣን በጠላትነት የሚፈራረጅን ማስቆም ይቻላል ብዬ በፍጹም አልገምትም። ስራችንም ለዛ መሆን የለበትም። እንደው ግን ምናልባት አቶ ይሸዋስ አሁን የነገሩኝ ተሞክሮ የስካንዲኔቪያ በብዙ ነገር ከኛ በብዙ የሚልቁበት ነገር እንዳለ ይታወቃል። እና አስታውሳለሁ የስዊድን ካልተሳሳኩኝ ጠቅላይ ሚኒስትር ሱፐር ማርኬት ገብታ በጩቤ የተወጋች የሚል ዜና ከአመታት በፊት ሰምቼ አውቃለሁ። ጠባቂ የት አለ የሚል ማለት አሁን ባወሩልኝ ደረጃ ወደ ታች ወርዶ ነው ጉዳዩ ማለት ነው። ወደ እኛ ሀገር ግን መለስ ብለን ስንመለከት የለንም በዚህ ደረጃ ላይ እውነቱን ስንነጋገር ማለት ነው። ማለት እየታየ ነው እንኳን እዛና እዚህ ማዶ ሆኖ የሚተያዩ ሰዎች ይቅርና አንድ ናቸው የሚባሉ ሰዎች ተነስተው እየተገዳደሉ ነው። አሁን ለምሳሌ ዶክተር አምባቸውን ይገላል እዛ አባል ውስጥ ተብሎ ማለት ቅዠት ነው የሚመስለው፣ መሆን የማይችል ነገር ግን እየሆነ ነው በተጨባጭ ያለው ማለት ነው። ስለዚህ አሁን ሀገሪቱ ላይ አይከን የሆኑ ሰው ወድጀዋለሁ የሚለውን ለውጥ እየመሩ ያሉ በርካታ ሰዎች እንዳሉ ይታወቃል፣ እነ ጀነራል ሳረን ጨምሮ ማለት ነው። እና ነገሩ እርስዎ ወደሚሉት ደረጃ እስከሚመጣ ጊዜ ድረስ ግን በስነ ስርዓቱ ሴኪርድ መሆን የለባቸውም ወይ? ከዚህ አንጻር ስራው የላላ አይመስልም ወይ? እንግዲህ እሱ የሙያና የቴክኒካል ነው የሚሆነው። አጠቃላይ ሳቢው ግን ጠላትነት ካለ፣ መፈላለግ ካለ፣ መከታተል ካለ በጥበቃ እንትን ማዳን አይቻልም ነው። ይህንን ሙሉ በሙሉ ማጥፋት የሚቻለው ለምሳሌ መቼም ዛሬ ዓመት የሚደረግ ዛሬ ሶስት ዓመት በምርጫ ለተመረጠ ስልጣኑ እናስረክባለን ከተባለ ሚዲያ ነጻ ሆኖ የትኛውንም ሀሳብ ጠረጴዛ ላይ መዘርጋት ይቻላል ከተባለ የፍርድ ቤቶች አንድ ተራ ዜጋንና አንድ ሚኒስትርን ቢዳኙ በነጻነት ይዳኛሉ ከተባለ እንደዚህ አይነት ናቸው የህግ ዋስትና የሚሆኑን። አሁን ሰው ሲበደል ሲገፋ ሀሳቡ ሲታፈን በምንም መንገድ ፍትህ አገኛለሁ የሚል እምነት ሳይኖረው ነው አይደል ወደዛኛው የሚሄደው። ስለዚህ ፍትህን ማስፈን ስርዓት እንዲኖር ማድረግ ነው በአጠቃላይ እንትኑን የሚፈታው እንጂ እያንዳንዱን አሜሪካን ሀገር ለምሳሌ እነ ኬኔዲን ጨምሮ ያን በመሰለ ታይት እንትን ግድያ ተፈጽሟል። ህንድም ሌሎችም ትልልቅ ሰዎች አሳሲን ተደርገዋል በተለያየ ጊዜ። ይሄንን እንዳልኩ የሙያው ጉዳይ እንዳለ ሆኖ መቼም ከስህተት ነው ከችግር ነው ሰው የሚማረው።
እንዳልኩ ደግሞ የለውጥ ወይም እንደዚህ የሚባሉ ነገሮች ተደጋግሞ የሚመጡና እየተማርክ የምትሻሻልባቸው አይደሉ፣ ድንገት የሚመጡና በጥበብ ማኔጅ የምታደርጋቸው ናቸው ብዙ ነገሮች። ስለዚህ ብዙ ልክ ጋሽ ሙላቱ እንዳለህ ነው፣ እንዲህ መሆን አለበት የሚል የሙያ ምክር ውስጥ አልገባም። አጠቃላይ እንደ ፖለቲከኛ ግን የፖለቲካ ምህዳሩን በደንብ ማስፋት፣ መተማመን፣ የምንሄድበትን አቅጣጫ በግልጽ ለህዝብ ለእያንዳንዱ ዜጋ በሚገባው መልኩ ፍንትው አርጎ ማሳየት እና እሱ ነው ዋስትናችን የሚሆነው ይመስለኝ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ተመልካቾቻችን ውይይታችን እንደቀጠለ ነው። እሺ፣ እጅግ በጣም አመሰግናለሁ። አቶ ክብሮም፣ እስቲ አንድ ጥያቄ ላንሳሎት። አሁን እንግዲህ የተፈጠረው አሰቃቂ ድርጊት ዶክተር አምባቸው መኮንንን፣ አቶ እዘዝ ዋሴ፣ አቶ ምግባሩ ከበደ፣ ኢታማዦር ሹም ጀነራል ሰዓረ እንዲሁም ደግሞ ሜጀር ጀነራል ገዛይ አብራን የነዚህን ውድ ሰዎች ህይወት ቀጥፈዋል እና በነዚህ ሰዎች ኮስት ግን ሀገር የምትማረው የሆነ ነገር ይኖራል ብዬ አስባለሁ። ምንድን ነው ግን ከዛ መንግስትም ህዝብም ምን መማር አለበት ከዚህ አሁን ከተፈጠረው ሁኔታ? በጣም ጥሩ። ቅድም ያነሳው ነጥብ ላይም አንድ ነገር ማለት እፈልጋለሁ፣ ጥበቃን በተመለከተ ማለት ነው። ቅድም አቶ የሸዋስም ተናግሮታል እና ያው ሰዎች በወታደር ተጠብቀን የምንኖር አይደለንም። ጥበቃ ስርዓት ነው፣ ስርዓት ፖሊሲ ነው። ያንን ስርዓትና ፖሊሲ ደግሞ የሚያስቀምጣቸው ሰዎች ያንን የጥበቃ ስርዓቱን የሚመሩ ይሆናሉ ማለት ነው። አሁን የጀነራል ሰዓረ ጥበቃን በተመለከተ የሚያሳየን ነገር የስርዓት ችግር እንዳለ ነው። የስርዓቱ ችግር ደግሞ ምንድን ነው? የደህንነቱ ስርዓት በጣም መሰረታዊ የሆነ ችግር እንዳለበት ያወቅ ነው። ያው ጀነራል ሰዓረ ከሞቱ ወዲህ ወይም ደግሞ ሌሎች ትልልቅ ባለስልጣናት አብሯቸው የሞቱ የተሰዉ ከሞቱ ወዲህ ሳይሆን፣ መጀመሪያ ማሰብ ያለብን አንድ ዜጋ በሀገሪቱ ውስጥ ባልሆነ መንገድ ሲሞት፣ የትም አካባቢ የትኛውም የኢትዮጵያ ጫፍ ውስጥ አንድ የኢትዮጵያ ዜጋ ሲሞት፣ ያኔ ነው ለምን ብለን መጠየቅ ያለብን። የሀገሪቱ የደህንነት ስርዓት ያንን ለምንድን ነው መቆጣጠር ያልቻለው? መጀመሪያ እንዳይሆን ለምን አላደረገም? ከሆነስ በኋላ ለምንድን ነው ወደ ፍትህ ስርዓቱ እንዲቀርብ ያላደረገው የሚል ነገር ማንሳት አለብን። አሁን ኢትዮጵያ ውስጥ ህገወጥነት ህጋዊ ወደ መሆን ተሸጋግረዋል። አሁን አዲስ ዜና አይደለም። በየቀኑ ሰው ሞተ፣ ሰው እንደዚህ ሆነ፣ መኪና እንደዚህ ሆነ የሚለው ነገር፣ ተዘረፈ የሚለው ነገር አዲስ ዜና አይደለም። የተለመደ ዜና፣ ጆሮአችን የለመደው ዜና ሆነዋል። ስለዚህ ይሄ ጆሮአችን የለመደው ዜና በየሰፈሩ እያንዳንዱ ሰው ዋስትና ያጣበት ምክንያት ምንድን ነው ብለን ካሰብን የደህንነት ስርዓቱ መሰረታዊ የሆነ ችግር ስላለበት ነው። መሰረታዊ ችግር ማለት ምንድን ነው? እያንዳንዱ ዜጋ በሀገሩ ላይ በገዛ ሀገሩ ላይ ደህና መሆኑን ፊል ካላደረገ የሀገሪቱ የደህንነት ስርዓት ምንም ያህል የተራቀቀ ቢሆን ለሀገሬው ዜጋ ትርጉም የለው ማለት ነው። ምናልባት ግን እንደው እዚህ ላይ እንዲጨምሩ ማለት ግልጽ አድርገውልኝ እንዲያልፉ ማለት ነው። ለምሳሌ አንዳንድ ዜጎች በሀገራቸው ደህና እንዳይሆኑ የሚያደርጋቸው በርካታ ነገሮች እንዳሉ በዚህ ሀገር ይታወቃል። ምሳሌ እናንሳ፣ መፈናቀሎች ማለት ነው። መፈናቀል ሰዎች እንዲፈናቀሉ ያደረገው የደህንነት ችግር ነው ወይስ ሰዎች መካከል የተዘራ ነገር ነው እንደዚህ እያደረገ ያለው? አሁን ምንድን ነው ቀድሞ የነበሩ ችግሮችንም ከዚሁ ጋር አብረን ልናነሳ እንችል ይሆናል። ነገር ግን ባለፈው በሬ በትናንት በሬ ስለማይታረስ አሁን ልናደርግ የምንችለው ስለ ዛሬ ነው። ዛሬ የሚቀረጸው ፖሊሲ የትናንትም ችግር መፍታት መቻል አለበት። ጊዜ አይፈልግም ወይ ለማለት ብዬ ልክ ነው። ግን ደግሞ እየተሻሻለ ስለመሆኑ ዜጎች ማየት መቻል አለባቸው። ከትናንት ዛሬ መሻል መቻል አለበት። ከትናንት ወዲያ ትናንት የተሻለ መሆኑን ሲያዩ ዜጎች በተስፋ የሚኖሩበት ሁኔታ ስለሚኖር ተባባሪም ይሆናሉ። የተሻለ ስርዓት መፍጠራችን አይቀርም። ዋናው ነገር የሰዎች ተስፋ እየተጨናገፈ መሆኑ ነው። ስለዚህ ጀነራል ሰዓረ አገዳደል ውስጥ ያለ ድራማ የሚመስለኝ ዝም ብሎ የተፈጠረ አይደለም። እኔ አሁን በጥበቃው በአንድ ሰው የምንሰጠው አይደለም። ይሄም ጭምር ይሄ ክፍተት እንዴት ሊፈጠር ቻለ? እንዴት ይህንን ጥበቃ አሳምኖ እሳቸውን እንዲገድል ድራማ ተሰራ የሚለው ነገር ሲታሰብ ቢሰራበት በደህንነት መዋቅሩ ማለት ነው ረዥም እጆችን ማግኘት እንችላለን እዚህ ላይ። ስለዚህ መንግስት እነዚህ ረዣዥም እጆች በግልጽ ባላወጣበት ሁኔታ ጥበቃቸው ገደለ በሚል ተረት ተረት ማንም ዜጋ ሊጽናና እንደማይችል ማወቅ አለብን። ከዚህ ጋር ተያይዞ የሌሎችን ባለስልጣናት እንዲሁ የሌሎቹ ባለስልጣናት አሟሟት
ድብብቆሽ አይደለም እኛ የምንፈልገው። ከጀርባው ምን ትልቅ ምክንያት ቢፈጠር ነው እነዚህ መገዳደሎች የመጡት የሚለው ነገር ወሳኝነት አለው። ከዚህ ጋር ተያይዞ ምንድነው አገሪቱ አሁን አንድ በሽታ እየሆነ ያለው ያው የብሔርተኝነትና የዘረኝነት ጉዳይ ነው። የኔ ያልሆነ ላጥፋ የሚል እየተፈጠረ ያለበት ሁኔታ ነው ያለው። ይሄ ደግሞ በስርዓቱ ቁንጮ በሆኑ ባለስልጣናት እየተፈጸመ ያለ ነገር ነው። አሁን የባለስልጣናት መገለጫ እየሆነ ያለው ሌላውን በማግለል ሌላውን በማጥቃት በስነ ልቦና በአካል በማጥቃት ተወዳጅነትን የማግኘት ዘመቻ ውስጥ ነው የነበረው። ምናልባት ይሄ ወደ ዝርዝር ብንገባ ብዙዎችን ልናነሳ እንችላለን። እና አሁን የሰዎች ህይወትም አደጋ ውስጥ የወደቀበት አንዱ ምክንያት ይሄ ነው። አንድ ጥበቃ ምናልባት ትምህርት ደረጃ ላይ ኖረው ይችላል፣ ብስለት ላይ ኖረው ይችላል። በዛው በስስ ብልት ገብቶ ይህንን ሚሽን እንዲሸከም ማድረጉ ቀላል ሊሆን ይችላል። ስለዚህ አገሪቱ ውስጥ ያለ በሽታ እሱም ተቋዳሽ ሆኖ ለዚህ አብቅቶትም ሊሆን እንደሚችል ማወቅ ይቻላል። እና በአጠቃላይ ግን እነዚህ በጣም ኢንሲደንትስ በመሰብሰብ ችግሩን ማወቅ ወይም ችግሩን መፍታት እንደማይቻል ግልጽ ነው። ዋናው ነገር ምንድን ነው? የአገሪቱ ደህንነት እንዴት ነው የሚጠብቀው? ማን ነው የሚጠብቀው? ችግሩስ ምንድን ነው? ትናንት ምን ይመስላል? ነገ ወዴት እንሄዳለን? የሚለው ነገር በደንብ በባለሙያዎች ተጠንቶ መሰራት ካልተቻለ ከዚህ በፊት ያጣናቸው በርካታ ነገሮች አሉ። ካረሳነው በስተቀር የኢንጂነር ስመኘው መሞት እንዲሁ በቀላል የሚታለፍ አይደለም። ሌሎችም ሰዎች ጠቅሰን የማንጨርሳቸው ሰዎች እንዲሁ ህይወታቸው አልፈዋል። አሁን ጥያቄ እየሆነ ያለው እያንዳንዱ ዜጋ እኔስ ነገ ምንድን ነኝ ነው። አንድ የሀገር ጀነራል ከሞተ በኋላ ከዛ በኋላ ማን ነው ሴፍ ሊሆን የሚችለው? የሀገሪቱን ደህንነት ሊጠብቅ የሚችል ሰው ከሞተ በኋላ አንድ ተራ ሰው እንደ እኔ ተራ ሰው በሰፈሩ ላይ እንዴት አይነት ስሜት ሊሰማው እንደሚችል መገመት ይቻላል። ስለዚህ መንግስት እዚህ ላይ በአንክሮ መስራት እንዳለበት ይሰማኛል ማለት ነው። እሺ፣ አመሰግናለሁ አቶ። ኦኬ፣ በዚህ ላይ ማነሳው እኔ የጀነራል ሰዓረ መኮንን ላይ የተወሰደው እርምጃ ያው የሰራዊቱ መከላከያ ኤታማዦር ሹም ከመሆናቸው አንጻር ያው የአገሪቱ ሪፕሬዘንታቲቭ ናቸው። የአስተዳደርም የመንግስትም ሪፕሬዘንታቲቭ ብቻ ሳይሆኑ የሉዓላዊነት ሪፕሬዘንታቲቭ ናቸው። ኢንተርናሽናል አይከን ናቸው። የሀገር ምልክት ብቻም አይደሉም። የሀገር ጸጥታ እና ደህንነት ከሚጠብቁ ኃይሎች መካከል አንዱ የደህንነት ኃይሉ ነው፣ ሴኪሪቲ የምንለው። ሁለተኛ የመከላከያ ሰራዊቱ ነው። መከላከያ ሰራዊቱ በየትም ሀገሮች ግንባታው የሚያጠነጥነው ህገ መንግስታዊ ታማኝነትና ህዝባዊ ወገንተኝነት ላይ ነው። ይህ ለሰላም፣ ለነጻነት፣ ለሀገራዊ አንድነት፣ ለግዛታዊ አንድነት እንዲሁም አልፎ ተርፎ ለልማት ሁሉ የመዋል የሚችል ኃይል ነው። ይህ ኃይል ሲመሰረት ሁልጊዜ መሆን ያለበት ከብቃት ጎን ለጎን ህዝባዊነትን የተላበሰ እንዲሆን ማድረግ ነው። ህዝባዊነት የተላበሰ እንዲሆን ማድረግ ማለት በሀገር ውስጥ ያ ሰራዊትን በምትገነባው ሀገር ውስጥ ያሉ የአመለካከት ልዩነቶች ካሉ እንኳን የአመለካከት ልዩነቶችን ሪፕሬዘንት ያደረገ እኛ ሀገራው የሚታወቀው ምንድን ነው? በብሔረሰብና በዘረኝነት ጋር በተያያዘና የመንግስት አስተዳደርም ቀደም በብሔረሰቦች መከፋፈል ምክንያት አንድ ሰሞን የብሔር ተዋጽኦ በሚል እንኳን ሰራዊት ውስጥ የማስተካከል ስራዎች ሲሰሩ ነበረ። ሰራዊቱ መጀመሪያ ኢኒሻል እንደ እርሾ ሆኖ ያደራጀው የቲፒኤልኤፍና የኢህአዴግ ኃይል ነው የነበረው። እሱ ዴፊኒትሊ የምናውቀው ነው። መጀመሪያም ፖለቲከኛ የነበረ ኃይል ነው። በኋላ ታጣቂ ኃይል ሆነው የሀገሪቱ መከላከያ ሰራዊት የሆነው። ቀጥሎ ግን በተለይ 89ና ኢትዮ ኤርትራ ጦርነት በኋላ የተለያዩ አካላት ወደ ሰራዊቱ ሊቀላቀሉ ችለዋል። እኔም በዛን ጊዜም የኢትዮጵያ አየር ኃይል ውስጥ ነበርኩኝ በጊዜው ኢትዮ ኤርትራ ኮንፍሊክት ላይ እና መከላከያ ሚኒስትርም ሰርቻለሁ። ጀነራል ሰዓረንም እንዲቀርብ ባለ ሁኔታ አውቃቸው ነበረ። እዛ የሚታየው ምንድን ነው? በፖለቲካውና በኢህአዴግና በመንግስት ውስጥ ያለው ነጸብራቅ ሻዶ ጥሏል ሰራዊት ውስጥ። በዛ ሻዶ ምክንያት ህገ መንግስታዊ ታማኝነትና ህዝባዊ ወገንተኝነት የመሸርሸር አደጋ አጋጥሞታል። በምንኛውም አይነት መልኩ ቢገለጽም፣ በግለሰብ ኃይሎች፣ በቡድን ኃይሎች የመገለጽ ባህሪ ቢኖረውም፣ በብርጌድ ደረጃም ቢሆን በቲም ደረጃም ቢሆን በታች በአንድ ሰራዊት ደረጃ የመገለጽ ቢሆንም ድጋሜ ይህ በውስጡ ትንሽ የመበታተን ባህሪን የሚያሳይ ኃይል ከኋላ ከታሪኩ ከትብቱ ስቦ ካመጣው የኢህአዴግ ሲቪክ ድርጅቶች ጋር ያለው ኮንታክት ሁልጊዜ በኢህአዴግ ሲቪክ ኦርጋናይዜሽኖችና ፓርቲዎች ውስጥ ችግሮች በተነሱ ቁጥር ነጸብራቁ ሰራዊት ውስጥ ታገኘዋለን። ይህ በ93 የህወሓት ክፍፍል ወቅት ያየነው ነው። ፕራክቲካል አይተነዋል። አየር ኃይል ውስጥ ይሄ ነገር ሲከሰት ብዙዎች ተሰውተዋል። በኋላ ግን በተደረጉ ስራዎች የአገሪቱን ደህንነትና ጸጥታ ለመጠበቅ በቆራጥ ኃይሎች በተደረገ ጥረት ሰራዊቱ አሁን ወደ መስተካከል መጥቷል። ነፍሳቸውን ይማረውና ጀነራል ሰዓረም ሲናገሩ ሰራዊቱ ዘር የለውም፣ ሰራዊቱ ብሔር የለውም፣ የዝ ሰንሰለቱን የጠበቀና ስትሮንግ የሆነ ብቃት ያለው
ህዝባዊ ታማኝነቱ ቅድም እንዳልኩትና ለልማትም ሆነ ለብልጽግናም ሆነ አይዘር ለሉዓላዊነት ወገንተኝነቱን የጠበቀ ኃይል ሆኗል። ኦልሬዲ የሆነም ነው። አሁን በተለይ መከላከያ ሚኒስትሩ አቶ ለማ መገርሳ ከያዙት በኋላ በበርካታ ለውጦች እንዳሉ መረጃዎችም አለን። ከፖለቲካው በዘለለ እዛ ባሉን ጓደኞቻችን ግን በዚህ መሀል ዞሮ ዞሮ ቀደም የተዘሩ ዘሮች ወይም ግላዊ ፍላጎቶች መንጸባረቃቸው አይቀርም። ስንጥቃት ይኖራሉ ማይቀር ነው። በየትኛው መከላከያ ሰራዊት ውስጥ ሊኖር ይችላሉ። ይህን ስል አሁን ከባድ ችግር አለ ልል አይደለም። ሰራዊቱ ጽኑ ነው። አይም ሹር ቀደም እንኳን በደበረው መከፋፈል መሀል ላይ ከፍተኛ ውጤት ያስመዘገበ ሰራዊት ነው። ዊዌር ዳየር አይተነዋል፣ በአይናችን አይተነዋል። አሁንም ይሄ የህዝብ ሰንሰለቱን የጠበቀ ለሉዓላዊነቱ ታማኝ የሆነ ህዝባዊ ወገንተኝነቱ የተረጋገጠ ኃይልን ተጠቅሞ በመሀል ያለን ክፍተት ተጠቅሞ ለግል ዓላማ ቅድም እንዳለው ለመፈንቅለ መስተዳደር የሚሆን ለመፈንቅለ መንግስታዊ ዓላማ የተጠቀሙ ኃይሎች አሉ። ይህ በተዘዋዋሪ ሰራዊቱንም ለመከፋፈል የተደረገ ሴራ ነው። በመንግስት እንዲያውም ሲተላለፍ የነበረው የህዝብ ሰንሰለቱን ለመበጠስ ነው ነው የህዝብ ሰንሰለቱን ለመበጠስ ብቻ ሳይሆን እሱ ሱፐርፊሻል ነው። ሙሉ በሙሉ ሰራዊቱንም ለመናድ ሙከራ የማድረግ ስራ ነው። ስለዚህ እዚህ ላይ ጀነራል ሳዕረ ላይ የተወሰደው እርምጃ በዚህ በተከፈተ ንቃቃት መሀል የገቡ ኃይሎች ይህን ክፍተት ተጠቅመው የወሰዱት እርምጃ ነው እንጂ ግለሰብ ጠባቂ ላይም ኤይዘር በአጠቃላይ የደህንነቱ ክፍተት የሚታይ አይሆንም። እና ለህዝቡ ጋራንቲና ሹር መሆን የምፈልገው ያለው መንግስት እያደረገ ያለው ለውጥ በሰራዊት ውስጥም ተመሳሳይ ለውጦች እንዳሉ እርግጠኞች ነን። ብዙ ጊዜ አይተነዋል። መንግስትም ክፍት አድርጎ ለፖለቲካ አመራሮች ጉብኝት አድርገን ነበር አንድ ወቅት ላይ። እና ህዝቡ ምንም መደናበር አያስፈልገውም። ከሌላ አካላትም ሌላ መረጃ ቢያገኝ ራሱ ሰራዊት ውስጥ ክፍተት እንዳለ ማሰብ አይገባውም። 100% ሰራዊቱ አውት ኦፍ ፖለቲክስ እየሆነ ነው። ይህን እንደ ህዝቡ እንዲገነዘብልኝ ይፈልጋሉ። እሺ፣ እጅግ በጣም አመሰግናለሁ። አቶ ሙላቱና የሸዋስ ሁለት ደቂቃ ልስጣችሁ እና መንግስት ምን ማድረግ አለበት፣ ህዝቡ ምን ያድርግ፣ እችን አጠራርገን እናንሳል። በመንግስት በኩል አሁን የተፈጸሙትን ኢንሲደንሶች በረጋ ጥልቀት ባለው ጥናት ሌሎችም ዜጎች በዚህ ሳቢያ ጉዳት እንዳይደርስባቸው ምርመራ ተካሂዶ እነዚህ የዚህ ጉዳዩ ተዋናን የሆኑት ለይቶ የማውጣቱ ጉዳይ በጥንቃቄ ሊታይ ይገባል። በአንዳንድ ጊዜ አንድ ስህተት በሚፈጸምበት ጊዜ የዋዎች እዛ ውስጥ ያልነበሩ ሰዎች የሚጎዱበት አይነት ሊሆን ይችላል። ምክንያቱም በዚህ አንጻር አስታኮ ሌሎች የራሳቸውን የግል ፍላጎት የሚወጡበትና ችግር እንዳይፈጥሩ ጥንቃቄ በተሞላበት ሁኔታው መጣራት እንደሚገባ ነው የሚታየኝ። ህዝብ ደግሞ በተቻለ መጠን ከመንግስት ጎን በመሰለፍ እነዚህ የዚህ አይነት አሰራር ጠንቅም ስለሆነ ለሀገሪቷ ለወደፊትም በጣም ጠንቅ የሆነ ተግባር ስለሆነ ከዚህ አይነት ምግባር ሰዎች እንዲርቁ በተቻለ መጠን ለመንግስትም ጥቆማ እንዲያካሂዱ እንደዚህ አይነት አስተሳሰብ ያላቸውንም ሰዎች በመምከርም በመገሰጽም በሆነ ነገር የግዴታ ወደ ትክክለኛው እንትን እንዲራመዱ ማድረግ መቻል ነው። መንግስት ደግሞ በተቻለ መጠን በየጊዜው የምንነጋገራቸው ነገሮች አሉ። አሁን ለምሳሌ በብሔርተኝነት፣ በዘረኝነት፣ በጎሰኝነት ይህን የምናመጣው ነገር የት ማደርሰንም ይሄ የፌዴራሊዝምን ጽንሰ ሀሳብ ካለማወቅ የተነሳ አምጥተን እዚህ የምንጠቀምባቸው እነዚህ ቃላት ህዝባችንን የሚከፋፍሉ ናቸው። ከነዚህ አባባል በተቻለ መጠን መራቅ የሚያስፈልግ ይመስለኛል። ስለዚህ በፖለቲካ ድርጅቶችን በኩል በተቻለ መጠን ህዝብን የማስተማሩ ጉዳይ፣ ለምንድነው ወደ ግድያ የምንሄደው? ለምንድነው ወንጀል የምንፈጽመው? ቅድም ተብሏል። የህግ በላይነትን እስከተጠበቀ ድረስ፣ ሰዎች መብታቸው እስከተከበረ ድረስ ይህንን ደግሞ ለማድረግ መንግስት በቅልቦና ተነሳስቶ ይህን ጉዳይ ከህዝብ ጋር በመመካከር በተቻለ መጠን ግልጽ በሆነ ሁኔታ ስራዎችን መስራት፣ ከነዚህ አይነት ነገር ሰዎች ሊታቀቡ ይችላሉ የሚል ግምት ስላለኝ። እሺ፣ አመሰግናለሁ። እኔም በጣም ይህንን ነገር ከርብ ማድረግ የሚችለው ትልቁ ኃይል ህዝብ ላይ ነው መስለኝ። የመጀመሪያው ብዙ እንትን የማይጠይቀው መረጋጋትና ላሉባልታና ለውዥንብር ራስን አለማጋለጥ ነው። አሁን በእኛ መካከልም ትሰማለህ፣ ይሄ ነገር ጥርጣሬ ውስጥ የሚከት
ኢንሴኪውር የሚያደርግ የምትሰማው መረጃ በጠቅላላ መረጃውን በሙሉ አለማመን ምናምን ውስጥ ይከታልና የመጀመሪያው ነገር ለእያንዳንዱ ህዝብ ለእያንዳንዱ አካባቢ ከአጠገቡ ካለ ወንድሙ የሚቀርብ የለም። ፈለገ መንግስት ይሁን የፈለገ የመንግስት አካል ወይም ሌላ ፓርቲ ይሁን አጠገቡ ካለ ወንድሙ የሚቀርብና የተለየ ሊደርስለት የሚችል የለም። ብዙ ጊዜ እንደሚባለው ሌላ እንትን መምረጥ ይቻላል፣ ጎረቤትን ግን መምረጥ አይቻልም። ተፈጥሮ ነው የሚሰጥህና እንደተፈጠርንበት እንደኖርንበት ተማምኖ ተስማምቶ ተደማምጦ መኖር አለበት ህዝቡ። በምንም ታምር ቅድም እንደገለጽኩት ለጉልበት እርምጃዎች ፊት መስጠት የለበትም። ከዚህ በፊት እንደሚሉት እናቶችም ምንም አይነት ልዩነት እንኳ ቢፈጠር የልዩነቱ ምክንያት ምንድን ነው እንጂ ከሌ ምንም ያድርግ የኔ ወገን ነው የሚል እንትን ውስጥ መግባት የለብንም። ስለዚህ ህዝቡ የመጀመሪያው እርምጃ ተረጋግቶ አቅጣጫዎችን ቢያንስ አቧራው መሬት እስከሚስ ድረስ አቅጣጫዎችን ለማየት ህዝቡ መረጋጋት አለበት። የመጀመሪያው ነገር እሱ ነው። በመንግስት በኩል ይገባናል፣ የጠመንጃ ስርዓት ተነስቶ ህጋዊ ስርዓት እስኪተከል ባለ ክፍተት በጣም ብዙ ችግር ይፈጠራል። ከዚህ በፊት ሁሉ ነገር በጠመንጃ ነበር። አንድ ነገር የሚናገር ባይተኮስበት እንኳ ይተኮስብኛል ብሎ ስለሚፈራ አፉን ዘግቶ ነበር የሚኖረው የነበረው። አሁን ደግሞ አፍህን የምትከፍትበትን መጠን ለክተህ ተናገር፣ ጠመንጃ የለም ግን ደግሞ ስርዓት አለ ብሎ ስርዓት ውስጥ ለማስገባት ባለ ክፍተት ነው ይሄ ነገር እየሆነ ያለው። ስለዚህ የመጀመሪያ የፖለቲካ ልዩነት ምንም መነጋገር የሚቻለው ህግ ሲከበር ነው፣ የዜጎች በሰላም ወጥቶ የመግባት ዋስትና ሲኖር ነው። ስለዚህ ይህን ያህልም ህዝብ እስከሚጮህ ድረስ ያለ ዶርማንትነት ምንም ሊገባን አልቻለም። ስለዚህ በመንግስት በኩል በህግ አግባብ አሁንም አርቢትራሪ የሆነ እስራትና ግድያ ማለት አይደለም፣ በህግ አግባብ አስተማሪ የሆኑ እርምጃዎችና ማስተካከያዎች ያስፈልጋሉ። ያንም በአስቸኳይ ማድረግ አለበት። ሞስት ኢምፖርታንትሊ የፖለቲካ ፓርቲዎች እንደዚህ የምንነጋገረው አገር ሲኖረን ነው። በእርግጠኝነት የምንስማማባቸው በጣም ብዙ ነገሮች አሉ። እኔም ጋሽ ሙላቱም እነሱም ጋር በሰውነታችን በዜግነታችን በብዙ ነገር እንስማማለን። እዚህ ሀገር የሀሳብ ልውውጥ የሚደረገው በጠረጴዛ ዙሪያ መሆን እንዳለበት እንስማማለን፣ ሁላችንም የታገልንለት ስለሆነ። ስለዚህ በዚህ በፈታኝ ሰዓት አንድ ላይ መቆምና ህዝቡን ማረጋጋት ህዝቡን ዋስትና እንዳለው መንገር ያለብን ይመስለኛል። የህዝብ ውግንናችንን መግለጽ ያለብን ይመስለኛል። ስለዚህ ከዚህም ውጭ መመካከር አለብን፣ መነጋገር አለብን፣ ህዝቡን ማረጋጋት አለብን ብዬ አምናለሁ። ስንወጣም እንነጋገራለን ይሄንን። በተረፈ ስለ ጀነራል ሰዓረ ወይም ሜጀር ጀነራል ግዛይ አበራ፣ ስለ ዶክተር አምባቸው፣ ስለ ምግባሩ ወይም ስለ እዘዝ ነው የምናወራው አሁን። እውነት ለመናገር ግን በጣም ብዙ ሰው በሞራልም በብዙ ነገር ሞቷል። አሁን በነገራችን ላይ በየቦታው የሞቱ በጣም ብዙ ሰዎች እንዳሉ ሰምቻለሁ፣ በዚህ ሂደት ማለት ነው። ይሄ እኔ የኢትዮጵያ እናት ሁለተኛ በልጇ ሞቶ ማልቀስ የለባትም የሚል እምነት ነው ያለኝ እና በጣም ነው ያዘንኩት። በዚህ ስማቸውን የማንጠራቸው በቁጥር ብቻ የምንጠራቸው ሰው ቁጥር ሲሆን ባይዘ ወይ በጣም ይዘገንናል። ይህን ያህል ሰው ሞተ ተብሎ ስሙ ሳይጠራ እና ከዚያ ልንወጣ የምንችለው የመንግስት ማስተካከያዎች አንዱ ምናልባት የፖለቲካ አቋም ልዩነት ካልሆነ በስተቀር አንድ ሀገር ውስጥ ወይም አንድ ክልል ውስጥ መደበኛና ልዩ ኃይል እየተባለ የተለያየ ዩኒፎርም እየለበሰ ለአንድ አይነት ሰላምና ጸጥታ ለማስከበር ነው ይሄኛውም ይሄኛውም የታጠቀው። ጠላት ለመውጋት አይደለም፣ ማለት ጠላት ሆኖ ለመወጋጋት አይደለም። ይሄ አስቸኳይ እርምጃ ይወሰድበት፣ ጥናት ተደርጎ ቢያንስ ዩኒፎርማቸው አንድ አይነት ይሁን፣ ሌላ ነገር ቢቀር ሁሉም ፖሊስ ይሁኑ፣ ሁሉም ለአንድ ህዝብ ለአንድ ሀገር እንደሚሰሩ ይመኑበት። ያለዛ ለመንደር አምባገነኖች መጠቀሚያ ይሆናሉ ብለን በተደጋጋሚ ተነግረናል። አሁን ለአማራ ክልል ብቻ አይደለም፣ ለትግራይም፣ ለአፋርም፣ ለሌላውም አካባቢ ትምህርት ተወስዶ እንደዚህ በየቦታው የሚደረግ የታጣቂ ምልመላና እንትን ስርዓት መያዝ አለበት። ሰው ስርዓት አያስከብር አይታጠቅ ምናምን ማለት አይደለም፣
ግን በህግ መሆን አለበት በስርዓት መሆን አለበት ማለት ፈልጋለሁ እስቲ እሺ ለሚዲያ አንድ ነገር ማለት ስላልልብን ነው ሚዲያ አራተኛ መንግስት ነው የመንግስት አካል ነው ይሄን ህዝብ ሊያረጋጋ የሚችለው ሚዲያ በተቻለ መጠን በሁሉም ቦታ በሌላ ጎራ ተሰልፎ ድጋይ የሚያቀብል አይነት ሳይሆን ህዝብ የሚረጋጋበት መንገድ በተቻለ መጠን ወነተኛውን ነገር ሲታፈን ህዝብ ሲታፈን ውሸቱም ወነት ይሆንና ህዝብን ሊያረጋጋ አይችልም ግልጽ ሆኖ ሁሉ ነገር እንዲወጣ በእናንተ በኩል ጥረት ቢደረግ በተቻለ መጠን መንግስትም ይሄንን የሚደረጉትን ነገሮች በግልጽ ለህዝብ በሁለተኛ ደረጃ ደግሞ አሁን እን መሰረታለን ብለን ያልነው አሁን የመጣው ለውጥ በጥይት የመጣ ለውጥ አይደለም በሰላም የመጣ ነው ይሄንን ይዘን በተቻለ መጠን በሰላማዊ መንገድ ለወደፊትም ሄደን ዲሞክራሲን አስፍነን የምንፈልገውን ዲሞክራሲ መሰረትን በዛው መንግስት አቋቁመን ለመኖር ነው ስለዚህ በዚህ ላይ ሚዲያውን አደራ የሚለው ህዝብን ከመስተማር ፖለቲካ ድርጅቶችም ጎራ ለይቶ እንትን የሚያደርጉትንም እንደዚሁ በግልጽ በህዝብ ፊት አቋማችን ስንናገር ማንነታችን ህዝብ ስለሚያውቁ ከውጅንብር ሊድን ስለሚችል ይሄንን ከማድረግ ወዳላ እንዳትሉ አደራ ለማለት ነው አመሰግናለሁ እሺ እጅግ በጣም አመሰግናለሁ እንግዲህ ተመልካቾቻችን ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር ከውይይታችን ደግሞ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ ሳምንት በተለየ ርዕስ እንገናኛለን እዚህ ድረስ መጥተው እንግዲህ እንደ አይነት ውይይት ያደረጉ ተወያዮችን አንዴ ላስተዋውሳችሁ አቶ መላኩ መሰል ከህብር ኢትዮጵያ አቶ ክብሮም በርሄ ከባይቶና አቶ ሙላቱ ገመቹ ከኦፌኮና እንዲሁም ደግሞ አቶ የሽዋስ ከኢዜማ ናቸው እንግዶቼ እዚህ ድረስ መጣችሁ እንደ አይነት ውይይት ዳግም ከኔ ጋር ስለአረጋችሁ እጅግ አድርጌ አመሰግናለሁ እናመሰግናለን ተመልካቾቻችን ሳምንት በሌላ ርዕስ እንገናኛለን እስከ ሳምንት መልካም ሳምንት ይሁንላችሁ